سلام تينا يستلني ود يزي چانال بيتا سووش انديت ناچولن لزاري زن الله چوه متان من دنو بشورت فيديو تنش تموكرو ويم لمد اند توستو كاليلو چو نانتن موتيبيت لماراق عندنا غري زن متانار مالتينو باند لليت 10 مليون ያገኘ ዝቅተኛ ዩቲዩበር ነው አጠር ያለ ልምድ ልናካፍላችሁን የመጣን ማለት ነው እዩቲ ቪዲዮ የቀረጽ ነው ነቨምበር 15 ማለት ነው ህዳር 15 በፈረንጅ ዛሬ ማለት ነው እንደምታዩት ይሄኛው ቪዲዮ 10 ሚሊዮን አግኝቷል ማለት ነው ባንድ ለሊት እዩት አከበብኩበት እዩት 12 ነቨምበር ይላል የ3 ቀን ዲፈረንሱ የቆየ ነው እዩት እዛ ጋር ትርፍ ስንት አለው 99000 ትርፍ አለው ባንድ ቀን ማታ ግን 10 ሚሊዮን አግኝቷል እንደምታዩት ቀኑ ዲፈረንሱ 3 ነው 3 የፈጠረው ግን እኛ የቀረጽንበትና አፕሎድ ያደረግንበት ማለት ነው ልጁ 6.75 ኬ አለው almost 6000 ወይም 7000 ሰብስክራይብ አለው እንደምታዩት ቪዩዝ ጋር 370 400 ማክሲማም 1000 240 3.2 ማለው ኬ ማለት ነው እንደምታዩት ግን 10 ሚሊዮን ምን አግኝቷል ተመልካች እኛ ኢሜል አርገንለታል ለልጁ ማለት ነው በሶስት ቋንቋ ነው ኢሜል ያደረግነው አውዛኛው ባንዱን ያነበዋል ብለን ያገኘነው ምላሽ የለም almost 8 ሰዓት ተጠብቀነው ምንም እንትን የለም እኛ የፈለግነው ነገር ነበር ማለት ነው ከሱ ተቀብለን እናንተን ሼር ለማድረግ ነበር ያገኘነው ነገር የለም ምላሽ ካገኘ ሌላ ቀን ደብልቀን ከሆነ ቪዲዮ ጋር እንሰራላችኋለን እና በስተመጨረሻ ምንድነው ምንላችሁ ትንሽ ሰብስክራይብ ስላላችሁ ወይም ምናምን አይደለም እንደዛ ሳይሆን ጥሩ ነገር ስሩ ወስዳችሁ ኤዲት አድርጉ ኮንትሪቢዩት አድርጉ ብሏል ዩቲዩብ ማለት ነው ልቀቁት ምን ታገኛላችሁ በርከት ያለ ቪው ታገኛላችሁ ባጭሩ ሞኔታይዝ ታገኛላችሁ በሾርት ቪው ማለት ነው የዛሬ ይመስላል ሞቲቬት ለማድረግ ነው እስካሁን እንዳያችሁት ይመስላል እንደወደዳችሁት ስፋን እናደርጋለን ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ በቀጣይ በሌላ ፕሮግራም እስክንገናኝ ባይ ባይ